የተከበራችሁና የተወደዳችሁ ውድ የቻናሊ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት በማድረግ ቤተሰብ ሁኑ። የደወል ምልክቷንም በመጫን ኦል የሚለውን በማድረግ አዳዲስ የሚሰሩ ቪዲዮዎችን በቶሎ እንዲደርሳችሁ አድርጉ። እሺ ዛሬ እንግዲህ የማሳያችሁ ዩቲዩብ ፓርትነር ለሆናችሁና ሞኒ ለሆናችሁ ሲሆን እሱም አድቨርታይዝ በቪዲዮዎቹ ላይ በምን ያክል ኢንተርቫል ምን ያክል አድቨርታይዝ እንደሚያስፈልግ እና በመንፈልገው ያክል በቪዲዮዎችን ደቂቃ ብዛት ክላስ አድርገን ከፋፍለን ማስገባት እንደምንችል አሳያችኋለሁ። ሁላችንም ክሮምን እንከፍታለን። ክሮምን ከከፈተ በኋላ ዩቲዩብ የሚለውን እንከፍታለን። ዩቲዩብ ከከፈተን በኋላ የቻናላችንን ሰርች እናደርጋለን። ያው ትንሽ እንግዲህ ኔትወርክ ስለሚያስቸግር ነው። እዚህ ሰርች የሚለው መጻፊያ ላይ ሸዋ ለርኒንግ ቲዩብ እየጽፋለሁ። ሸዋ ለርኒንግ ቲዩብ ከዚህ በፊት ስለተጠቀምኩ እዚህ ጋር መጥቶልኛል። ሸዋ ለርኒንግ ቲዩብ የሚለውን ከፍታለሁ። እሺ ሸዋ ለርኒንግ ቲዩብ ይህን ይመስላል። ቤተሰብ ያልሆናችሁ እዚህ ጋር ሰብስክራይብ በማድረግ እና የደወል ምልክቷን ኦል በማድረግ ቤተሰብ ሆኖ ከዚህ በመቀጠል እዚህ ላይ ከፍታለሁ ቪዲዮውን። እሺ እዚህ ጋር እንግዲህ የሸዋ ለርኒንግ ቲዩብ ቪዲዮዎች እነዚህ ይመስላሉ ማለት ነው። ዘን እዚህ ጋር መተን አካውንት እንቀይራለን። ስዊች አካውንት የሚል አለ። እዚህ ጋር አካውንት ስትቀይሩ የቻናላችሁን አካውንት ይሆናል ማለት ነው ተጠቀሙት። እሱ ላይ ክሊክ አደርጋለሁ ሸዋ ለርኒንግ ቲዩብ የሚለው ላይ። ዳን እሱን ክሊክ ካደረኩ በኋላ አሁን እዚች ጋር ፎቶ ያለበት ክሊክ እናደርጋለን። ዩቲዩብ ስቱዲዮ የሚለው ላይ እንገባለን ማለት ነው። አካውንታችንን ወደ ቻናላችን አካውንት ከቀየርን ቀጥታ ዩቲዩብ ስቱዲዮ የሚለውን ክሊክ እናደርጋለን። እሺ አሁን እዚህ ጋር በዚህ መሰረት ይመጣልናል ማለት ነው። ዩቲዩብ ስቱዲዮ በመክፈትበት ሰዓት እንደዚህ ይመጣል። እዚህ ጋር ከሰብስክራይበራችንን ሁሉ ማወቅ እንችላለን። ዘን ሪቪኑ 3.81 ዩሮ የሚል አለ ማለት ነው። የሰራነውንም ገንዘብ ማወቅ እንችላለን ማለት ነው። ቀጣይን ካገኘን በኋላ አናሊቲክስ የሚለውን እንከፍትና ከዛኛ የመረጥነውን ቪዲዮ ላይ ማስታወቂያ በምን ያክል ደቂቃ ምን ያክል ማስታወቂያ ማስገባት የምንፈልገውን ያክል እንዴት ማስተካከል እንደምንችል ነው የምናየው ማለት ነው። ከ8 ደቂቃ በላይ ቢሆን በተለይ ጥሩ ነው ማለት ነው። አሁን እኔ ይሄኛውን ቪዲዮ ከፍተዋለሁ። እናንተ የፈለጋችሁትን መክፈት ትችላላችሁ። እሺ ከከፈትን በኋላ ሞኔታይዜሽኑን ክሊክ እናደርጋለን። እዚህ ጋር ሞኔታይዜሽን ክሊክ ካደረግን በኋላ እዚህ ጋር የምናየው ነገር ይመጣል ማለት ነው። skippable video ad, non skippable video ad, before video
ዱሪንግ ቪዲዮ እና አፍተር ቪዲዮ ማስታወቂያ የሚገባበትን እዚህ ጋር ማስተካከል እንችላለን። ስኪፕብል ቪዲዮ እያለኝ ነው። ይሄንኛውን ማጥፋት እችላለሁ። ከዛ ይሄንን እነዚህን ካስተካከልኩ በኋላ እዚህ ጋር ሴቭ የሚለው ክሊክ ማድረግ ሴቭ ማድረግ እችላለሁ። ስለዚህ እዚህ ጋር ስኪፕብል ቪዲዮ ይላል። ስኪፕብል ቪዲዮ መሆን ይችላል። ስኪፕብል ቪዲዮ መሆን ይችላል። ዘን ማኔጅ ሚድ ሮልስ የሚለውን ክሊክ እናደርጋለን ማለት ነው። ዛት ሚንስ በመሃል በምን ያክል ኢንተርቫል ላይ አድቨርታይዝ ማስገባት እንደምንችል እዚህ ጋር መጨመር እንደምንችል አውቶማቲካሊ ከነበረው አድቨርታይዝ እኛ በምንፈልገው ደቂቃ ኢንተርቫል ላይ መሃል ላይ ማስገባት የምንችል መሆኑን ለማሳየት ነው። እዚህ ጋር እንደምታዩት አሁን ይሄ ቪዲዮ የ23 ደቂቃ ከ41 ደቂቃ ቪዲዮ ነው። አሁን እዚህ ጋር እንደምታዩት ማስታወቂያ 1 2 3 4 5 6 7 8 9 ማስታወቂያ ያለው ማለት ነው። በዚህ በ23 ደቂቃ ውስጥ አሁን እኛ እዚህ መጨመር ከፈለግን መጨመር እንችላለን ማለት ነው። ማጥፋትም ከፈለግን ማጥፋት እንችላለን ማለት ነው። አሁን እኛ ማጥፋት ብቻ ሳይሆን እንዴት መጨመር እንችላለን የሚለውን ለማየት ስለሆነ አድ ብሬክ የምትለውን እዚህ ጋር በመጫን ማስታወቂያው መጨመር እንችላለን ማለት ነው። አሁን አድ ብሬክ የሚለውን ስጫን አሁን ጨመረልኝ ማለት ነው። በምንፈልገው ያክል መጨመር እንችላለን ማለት ነው። አሁን 00 መጀመሪያ ላይ የነበረውን ዘን 20 ምናምን ደቂቃ በ2 ደቂቃ ቢሆን በየ2 ደቂቃ ማስገባት እንችላለን ማለት ነው። ስለዚህ እዚህ ጋር 2 ደቂቃ 4 ደቂቃ ይሄ 3 የነበረው 6 ደቂቃ 5 የነበረው 8 ደቂቃ 8 የነበረው 9 የነበረው 11 ደቂቃ ዘን 12 የነበረው ወደ 13 በየ2 ደቂቃው እንዲሆን ከፈለኩ 13 ላይ 15 15 ላይ 17 18 ማለት ይችላልው 20 ዘን 23 ስለዚህ በዚህ መሰረት እንዲጨምርልኝ ማስታወቂያው በመሃል ላይ ማድረግ እንችላለን። ዘን የምንፈልገውን ያክል ከጨመርን በኋላ መጨረሻ ላይ ሴቭ ኮንቲኒው የሚለውን እንነካለን ማለት ነው። ኮንቲኒው ዘን አሁን ኮንቲኒው ብየዋለሁ። ከዛ መጨረሻ ላይ ሴቭ እናደርጋለን ማለት ነው። ሴቭ እናደርጋለን። በዚህ መሰረት ማስታወቂያችንን በቪዲዮአችን በምንፈልገው ደቂቃ ኢንተርቫል አድርገን መጨመር የምንችል ይሆናል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንዲሰራላችሁ የምትፈልጉ ቪዲዮ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ።